ሀገሪቱ የምርት ግዛት የሚከናወኑ ወቅታዊ የግብርና ስራ በመስተጓጎሩ ዜጎች ለከፍተኛ ምግብ እጥረት ተጋልጠዋል። የዓለም አቀፉ የቀይ መስቀል ኮሚቴ እንዳስታወቀው የአካባቢ ነዋሪዎቹ በበኩላቸው ዓለም አቀፍ ማህበረሰብ የምግብ ውሃና የጤና ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። ሰለሞን ጽጋ። ነፃነቷን እንደ አውሮፓውያኑ ዘመን ቀመር በ2011 ያገኘችው ደቡብ ሱዳን በፕሬዚዳንት ሳልቫኪርና በቀድሞ ምክትላቸው ሪክ ማቻር በተፈጠረ አለመግባባት ላለፉት 18 ወራት ገደማ ግጭት ውስጥ ናት። ሁለቱ ተፋላሚ ወገኖች በተለያዩ ጊዜያት የተኩስ አቁም ስምምነት ላይ ቢደርሱም አንደኛው ወገን ቃሉን ሳያከብር ይቀርና ዳግም ወደ ደም መፋሰስ ይገባሉ። በግጭቱ ምክንያትም በርካቶች ለእልፈት ሲዳረጉ፣ በሚሊየን የሚቆጠሩት ደግሞ ቀያቸውን ጥለው ተሰደዋል። አሁን ደግሞ የሁለቱ ተፋላሚ ወገኖች ግጭት በደቡብ ሱዳን ዩኒቲ ግዛት በሊር ከተማና አካባቢው የሚኖሩ ዜጎች ለምግብ ቀውስ እንዲጋለጡ ምክንያት ሆኗል። በግጭቱ ምክንያት የአካባቢው ነዋሪዎች ተረጋግተው አዝርዕት ለመዝራት እንዲሁም ሌሎች የግብርና ስራዎችን ለማከናወን አልቻሉም። በዚህም በአካባቢው የዝናብ ወራቱ በመጠናቀቅ ላይ ይገኛል። ሁኔታው በዚህ ከቀጠለ በዩኒቲ ግዛት እንዲሁም በአጠቃላይ በደቡብ ሱዳን የከፋ ረሃብ ሊከሰት እንደሚችል በዓለም አቀፉ የቀይ መስቀል ኮሚቴ የመስክ አስተባባሪ ተወካይ ካሮሊን ክሪስተን ይናገራሉ። አሁን በዝናብ ወራት ላይ እንገኛለን። እስካሁን ድረስ ግን የአካባቢው ነዋሪዎች አዝርዕት መዝራት አልቻሉም። ስለዚህ በቀጣይ ወራት ምግብ አይኖራቸውም። በመሆኑም ወደ አስቸጋሪ ጊዜያት እያመራን እንገኛለን። የአካባቢው ነዋሪዎች በበኩላቸው አሁን በአስቸጋሪ ሁኔታ ላይ መሆናቸውን ገልጸው ዓለም አቀፉ ማህበረሰብ የምግብ ውሃና ጤና ድጋፍ እንዲያደርግላቸው ጥሪ አቅርበዋል። በቁጥቋጦ የሚኖሩ ሰዎች ሕይወት በጣም አስቸጋሪ ነው። የሚመገቡት ምግብ የላቸውም። በዚህ ወር መጨረሻ እርዳታ ካልተገኘ በርካታ ሰዎች በረሃብ ምክንያት ይሞታሉ። አሁን በወንዝ ዳርቻና በቁጥቋጦ ውስጥ እየኖርን ነው። በዚህ በጣም ብዙ ችግሮች እየደረሱብን ነው። በአጠቃላይ አስቸጋሪ ሁኔታ ውስጥ ነን። የረሃብ ቅድመ ማስጠንቀቂያ ድርጅት በዩኒቲ ግዛት ሊር ከተማና አካባቢው ለሚኖሩ ዜጎች አስቸኳይ የምግብ እርዳታ ካልተደረገላቸው አካባቢው ብሎም ደቡብ ሱዳን ወደ ከፋ ረሃብ ልታመራ ትችላለች ሲል አስጠንቅቋል። ዘገባው የሮይተርስ ነው።